ሰላም ሰላም ውድ የዚህ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገኝተናል። ይሄ የኢንክሉሲቭነስ የፍሬሽማን ሞጁል ማብራሪያ የተዘጋጀ ቪዲዮ ነው እና ይህም ቪዲዮ እንደምትወዱት ተስፋ አድርጋለሁ። ኦኬ ግን በቅድሚያ ለዚህ ቻናል አዲስ ሆናችሁ ይህን ቻናል ሰብስክራይብ በማድረግ እንድትጀምሩ፣ ቪዲዮ ከተመቻችሁ የላይክ ምልክቷን እንዳትረሷት ማለት ነው። ኦኬ ቻፕተር 1 ነው የምናየው ዛሬ። አንደርስታንዲንግ ዲዛቢሊቲ ኤንድ ቨልነራቢሊቲ የሚለው እናያለን። ኦኬ እዚህ ጋር ማወቅ የሚገባቸው አንዳንድ ኮንሴፕቶች አሉ። እኚህን ነገሮች ያቸው። ይሄ ቻፕተር በዋናነት ስለ ዲዛቢሊቲ እና ስለ ቫልነራቢሊቲ፣ ዲዛቢሊቲ አሁን አካል ጉዳተኛ ቢላችሁ ለማስረዳት ስለሚከብድ ጀስት አሳያችኋለሁ ዲፊኒሽኑን ማለት ነው። ጀስት አካል ጉዳተኛ ማለት እንዳልሆነም በዚሁ አጋጣሚ እንድታውቁ ዲዛቢሊቲ ማለት። ኦኬ ዲፊኒሽን ኦፍ ቤዚክ ተርምስ ኢምፔርመንት፣ ዲዛቢሊቲ፣ ሃንዲካፕ። እኚህ ሶስት ተርሞች በጣም ፈተና ላይም ሊወጡ ስለሚችሉ ይወጣሉም ደግሞ ልዩነታቸውን ማወቅ አለባችሁ። ኢምፔርመንት ማለት በዋናነት የሆነ አካል ሉዝ ማድረግ ነው። ዲዛቢሊቲ ደግሞ በዛ ኬዝ አማካኝነት ፋንክሽናሊ ሊሚት እንድትሆኑ ማድረግ ነው። ሃንዲካፕ ደግሞ ከሆነ መጠቀም ካለባችሁ ነገር በዛ ዲዛቢሊቲ አማካኝነት ዲስአድቫንቴጅ ስትሆኑ ነው ማለት ነው። ኦኬ በዝርዝር እናያቸዋለን። የመጀመሪያው ኢምፔርመንት ነው። ኢምፔርመንት ሚንስ ኤ ላክ ኦፍ ኦር አብኖርማሊቲ ኦፍ አናቶሚክ፣ ፊዚዮሎጂክ፣ ሳይኮሎጂክ ስትራክቸር ኦር ፋንክሽን ኦር ዲቪዬሽን ኦን ኤ ፐርሰን። ላክ ነው በቃ አናቶሚካሊ፣ ፊዚዮሎጂካሊ፣ ፋንክሽናሊ ማለት ነው። ኦር ሳይኮሎጂካሊ ስትራክቸር ኦር ፋንክሽን ኦር ዲቪዬሽን ኦን ኤ ፐርሰን። ኢምፔርመንት ማለት ላክ ማለት ነው፣ ሉዝ ማድረግ ነው። ኢት ሪፈርስ ቱ ኤኒ ሉዝ ኦር አብኖርማሊቲ ኦፍ ፊዚዮሎጂካል፣ ሳይኮሎጂካል ኦር አናቶሚካል ስትራክቸር ኦር ፋንክሽን። ሶ ኢት ኢዝ the absence of particular body parts or organ። የሆነ ፓርቲኩላር ቦዲ ፓርት ወይም ኦርጋን አብሰንስ መሆኑ ኢምፔርመንት ነው ማለት ነው። it could also condition in which the body exists but doesn't function። ሰውነት አካል ክፍላችሁ አለ ግን ፋንክሽን ማድረግ የማይችል ከሆነ ኢምፔርመንት ነው እንላለን። some children for instance have impairments such as eyes that don't see well። አይን ያላቸው በደንብ የማያዩ ህጻናት አሉ። arm and legs that are deformed or brain not developing in a typical way። ስለዚህ ኢምፔርመንት የምንለው ሉዝ ማድረግ ነው፣ በቃ አለመኖር ነው። ኦኬ ዲዛቢሊቲ ደግሞ ምንድን ነው? the term disability is ambiguous as there is no single agreement on the concept። ambiguous ነው፣ ሲንግል ተርም በቃ እንዲህ ነው ብለህ ዲፋይን ማድረግ አትችልም ዲዛቢሊቲ። እና it is not synonymous with አካል ጉዳተኛ ከሚለው ጋር ምንም አይነት ተመሳሳይነት የላቸውም ማለት ነው። አካል ጉዳተኛ ማለት ኢምፔርመንት ነው ማለት ነው። so the concept of disability is complex, dynamic and multidimensional as well as what context። ይሄ ዲዛቢሊቲ ኮምፕሌክስ ነው፣ ዳይናሚክ ነው፣ ማልቲ ዳይሜንሽናል ነው፣ ኮንቴክስት ነው ማለት ነው። ኦኬ the full inclusion of people with impairment in society can be inhibited by attitudinal, physical and policy barrier። ኢምፔርመንት አካል ጉዳተኛ ሳይሆን ቦዲ ሉስ ያደረጉ አናቶሚካሊ፣ ፊዚዮሎጂካሊ አብኖርማል የሆኑ ሰዎች ኢንክሉድ በአንድ ማህበረሰብ ውስጥ ኢንክሉድ እንዳይሆኑ ኢንሂቢት የሚያደርጉ ፋክተሮች አሉ። አቲቲዩድናል አሉ። አሁን ሶሻል ቤረር፣ አድሎ፣ ስቲግማ ምናምን የመሳሰሉ ናቸው አቲቲዩድናል ቤረር የምንላቸው። ሁለተኛው ደግሞ ፊዚካል ቤረር ኢንቫይሮንመንታል ቤረር አሁን such as absence of stair፣ ደረጃዎች አለመኖራቸው፣ ሊፍቶች አለመኖራቸው ምናምን እኚህ ፊዚካል ቤረሮች ናቸው ለአካል ጉዳተኞች እንዲሁም ለዲዛቢሊቲ የሆኑ ሰዎች ማለት ነው። ሶስተኛው ፖሊሲ ቤረር ሲስተማቲክ ቤረር ነው። ለነሱ የተዘጋጀ ፖሊሲ አለመኖሩ ኢንሂቢት ያደርጋቸዋል ማለት ነው። where all together can create a disabling effect and inhibit disability inclusive development። እኚህ በአጠቃላይ ዲዛቢሊንግ ፋክተር እንላቸዋለን። እኚህ ሶስቱ አቲቲዩድናል፣ ፊዚካል፣ ፖሊሲ ቤረር የምንላቸው ማለት ነው። ኦኬ ዋት ኢዝ ዲዛቢሊቲ? ምንድን ነው ዲዛቢሊቲ? ዲዛቢሊቲ በሁለት ተርሞች ነው፣ በሁለት አይነት ዲፊኒሽኖች ነው ያለው ማለት ነው። አሁን በሜዲካል አፕሮች አለ፣ በሶሻል አፕሮች አለ። በሜዲካል አፕሮች ዲዛቢሊቲ ኢዝ ኤ ፓቶሎጂ ሚንስ ኢት ኢዝ ጀስት ኤ ዲዚዝ፣ በሽታ ነው፣ መታከም
አለበት ብለው ነው የሚያምኑት። ዲዛቢሊቲ ሚንስ ፋንክሽናል ሊሚቴሽን ዱ ቱ ፊዚካል ኢንቴሌክቹዋል ኦር ሳይኪክ ኢምፔርመንት ሄልዝ ኦር ሳይኪክ ዲስኦርደር ነው ፐርሰን። ቅድም እንዳልኳችሁ ነው ዲዛቢሊቲ ማለት ፋንክሽናል ሊሚቴሽን ነው። በፊዚካል አካላዊ ሊሆን ይችላል፣ ኢንቴሌክቹዋል ሊሆን ይችላል፣ ሳይኪክ ኢምፔርመንት በዛ የሚመጣ ሊሚቴሽን ነው ብለው ያስባሉ ሜዲካል አፕሮቾች ማለት ነው። The medical definition has given rise to the idea that people are individual objects to be treated, changed or improved. ትሪትመንት መሆን ያለባቸው መቀየር ያለባቸው መሻሻል ያለባቸው ሰዎች ናቸው ብለው ያስባሉ። and made more normal እና በጣም ኖርማል መሆን አለባቸው ብለው ያስባሉ። The medical definition views the disabled person needing to fit in rather than thinking about how society itself should change. እዚህ ጋር needing to fit in ማለት ምን መሰላችሁ? አንድ ዲዛብልድ የሆነ ፐርሰን በአንድ ማህበረሰብ ውስጥ መቀላቀል የሚችለው ለዛ አካባቢ መቀላቀል ምን አይነት መስፈርቶችን አለው ያሟላል አያሟላም፣ በቃ ማሟላት አለበት ብለው ነው የሚያስቡት። ግን ሶሳይቲው መቀየር አለበት። አሁን አንድ ለምሳሌ ኦቲዝም በሽተኛ ወይም ኦቲዝም ተጠቂ እዛ ማህበረሰብ ውስጥ እንዲቀላቀል ከዛ በሽታ መዳን አለበት ብለው ነው የሚያስቡት። ግን ማህበረሰቡ መቀየር የለበት። መቀየር ስንል ያ ልጅ እንዴት ነው አክሴፕት የሚያደርገው? እንዴት ነው ትሪት የሚያደርገው? እንደ ኖርማል ሰው ነው የሚያየው? እንደ ምንድን ነው የሚያየው? ስለዚህ ቼንጅ መሆን አለበት አስተያየቱ ማለት ነው። ግን እዚህ ጋር ስለ ሶሳይቲው ቼንጅ ያድርግ ሳይሆን የሚሉት ያ ሰው ፊት ማድረግ አለበት ነው። This medical definition doesn't adequately explain the interaction between societal condition or expectation and unique circumstance of an individual. Okay, social definition of disability ላይ ደግሞ disability is highly varied. disability የተለያየ ነው and complex condition with a range of implication for social identity and behavior. complex condition ነው፣ የተለያየ ነው። disability largely depends on the context. disability በኮንቴክስት ነው ዲፔንድ የሚሆነው። አሁን ሰው እንደተቀበለው ኦቲዝም ያለበት ሰው ጀስት አይድንም፣ ሶሳይቲ ውስጥ መቀላቀል የለበትም፣ እንዲህ አይነት ቦታ መሄድ የለበትም ምናምን በቃ በኮንቴክስት በሰው አስተሳሰብ ነው እንትን የሚለው እንጂ ጤና ታሟል ስለዚህ ትሪት ካልሆነ ምናምን ካልሆነ ማህበረሰብ ውስጥ መቀላቀል አይችልም ምናምን አይሉም። and is a consequence of discrimination, prejudice and exclusion እና በአጠቃላይ ዲዛቢሊቲ የአድሏዊነት የፕሪጁዲስ የኤክስክሉዥን የማግለል ምናምን ኮንሲኩዌንስ ነው ማለት ነው። emphasizes the shortcoming of in the environment and in many organized activities in society. For example, on information, communication, education, which prevent persons with disability from participating on equal terms. ይሄ የአካባቢውን ሾርት ካሚንግ ነው እንጂ የሚያሳየው የዛ ልጅ በሽታ ወይም የዛ ልጅ ዲዛቢሊቲ አይደለም። ኦኬ፣ እዚህ ጋር ሰንጠረዥ ላይ በግልጽ እናየዋለን። ሜዲካል ሞዴል እና ሶሻል ሞዴል አለ። ቻይልድ ኢዝ ፋልቲ፣ ቻይልድ ኢዝ ቫሊድ። ቻይልድ ዲዚዝ ነው ብለዋል አይደል? ስለዚህ ያ ልጅ ታማሚ ነው። ከዚህ በኋላ ትሪት ካልተደረገ ምን ካላለ ማህበረሰብ ውስጥ መቀላቀል አይችልም። ግን እዚህ ሶሻል ሞዴል ላይ ቻይልድ ኢዝ ቫሊድ፣ ለቻይልዱ የሆነ ያክል ክብር አይነት ይሰጠዋል፣ ዋጋ ይሰጠዋል ማለት ነው። ዲያግኖሲስ ኤንድ ሌብሊንግ፣ ሕክምና ማግኘት አለበት፣ መመርመር አለበት፣ እንዲሁም እንዲህ አይነት ኬዝ አለበት ተብሎ ሌብል ይደረጋል። ግን ሶሻል ሞዴል ላይ ስትሬንግዝ ኤንድ ኒድስ አይደንቲፋይድ፣ ጥንካሬ ይሰጠዋል እና ደግሞ ይለያል፣ ከዛ ጥንካሬ ይሰጠዋል ማለት ነው። ኢምፐርመንት ኢዝ ፎከስ ኦፍ አቴንሽን። አሁን እዚህ ጋር ሜዲካል ሞዴል ላይ አካል ጉዳተኛ ፎከስ ኦፍ አቴንሽን ነው። ግን ሶሻል ሞዴል ላይ ቤሪየርስ አይደንቲፋይድ ኤንድ ሶሉሽንስ ዲቨሎፕድ፣ እኚህ መሰናክሎች አይደንቲፋይ ይደረጋሉ፣ ከዛ ሶሉሽኖች ናቸው እንጂ ዲቨሎፕ የሚደረጉት ኢምፔርመንት አስ ሶርስ ኦፍ ዲዛቢሊቲ ምናምን ተብሎ አይታይም። እናም ፎከስ ኦፍ አቴንሽን አይደለም። ሴግሪጌሽን ኤንድ ኦልተርኔቲቭ ሰርቪስ፣ ይሄ ማለት አሁን ለምሳሌ አማኑኤል ሆስፒታልን ቢታዩት እዛ ውስጥ ያሉት ሞስት ኦፍ ዘ ታይም ኢንቴሌክቹዋል ዲዛቢሊቲ ያለባቸው ሰዎች የአእምሮ ህሙማን ናቸው። እኚህ ሰዎች አይታችኋላ፣ ሴግሪጌት ሆነዋል፣ ከሶሻሉ ከማህበረሰቡ ተገለው ነው ያሉት ማለት ነው። ይሄ ነው ሴግሪጌሽን ኤንድ ኦልተርኔቲቭ ሰርቪስ የሚባለው። ግን ማህበረሰቡ በሶሻል አፕሮች አንጻር እንደዛ አይታዩም ማለት ነው። ሪሶርስስ ሜድ አቬለብል፣
ይሄ ማለት የተለያዩ ሰርቪሶችን፣ ትራንስፖርቴሽን፣ ሄልዚ ኬሮችን፣ የተለያዩ ነገሮችን በነፃነት እንዲጠቀሙ ይደረጋል። ግን ሴግሪጌት አይሆኑም ማለት ነው። ኢንክሉድ ነው የሚደረጉት። ሪኢንትሪ ኢፍ ኖርማል ኢናፍ ኦር ፐርማነንት ኤክስክሉዥን ቅድም እንዳልኳችሁ ነው። ዲዚዝ ነው ፓቶሎጂ ነው ብለዋል አይደል እኚህ ሜዲካል ሞዴሎቹ። ስለዚህ ተመልሶ ያ ሰው ወደ ሶሻል ውስጥ እንዲቀላቀል ምን መደረግ አለበት? ኖርማል መሆን አለበት። ካልሆነ ግን ፐርማነንትሊ ኤክስክሉድ ነው። በቃ እድሜ ልኩን ነው የሚገለለው ማለት ነው። አማኑኤል ውስጥ አንድ ሰው አንድ ታካሚ አልዳነም ተብሎ ይውጣ፣ አልዳነም፣ ስለዚህ አይወጣም ማለት ነው። ጀስት እንደዛ ነው የሚያስቡት ማለት ነው ሜዲካል ሞዴሎችን። ሶሻል ሞዴል ላይ ግን ዳይቨርሲቲ ዌልካምድ፣ ቻይልድ ኢዝ ዌልካምድ። እዚህ ጋር ካልዳነ ኤክስክሉድ ይደረጋል ምናምን አይሉም። በቃ ማንንም ሰው ይቀበላሉ፣ ዳይቨርሲቲን ይቀበላሉ ማለት ነው። ሶሳይቲ ሪሜንስ አንቼንጅድ። ሜዲካል ሞዴል ላይ ሶሳይቲ ሪሜን አንቼንጅድ ነው። ምክንያቱም ፊት ማድረግ ያለበት ያ ዲዜብል የሆነው ፐርሰን ነው። ግን ሶሻል ሞዴል ላይ ሶሳይቲ ኢቮልቭ ያደርጋል ማለት ነው። ኦኬ ኬዝስ ኦፍ ዲዛቢሊቲ እናያለን። 3-4 አይነት ኬዞች አሉ። ጄኔቲክ ኬዝ አለ፣ ኢንቫይሮንመንታል ኬዝ አለ፣ አንናውን ኬዝ አለ፣ ኢንአክሴሲብል ኢንቫይሮንመንት አለ ማለት ነው። ኦኬ ጄኔቲክ ኬዝ የምንለው አብኖርማሊቲ ኢን ጂን ኤንድ ጄኔቲክ ኢንሄሪታንስ ካን ኬዝ ኢንቴሌክቹዋል ዲዛቢሊቲ ኢን ችልድረን። ጄኔቲክ ኬዝ ማለት ጂኖች ላይ ወይም ጄኔቲክ ኢንሄሪታንሶች ላይ ያለ አብኖርማሊቲ ነው። በዛ የሚመጣ ዲዛቢሊቲ ነው። ኬዝ ለዲዛቢሊቲ ዋናው ኬዝ ነው ጄኔቲክ ኬዝ ማለት ነው። አሁን ኢንቴሌክቹዋል ዲዛቢሊቲ አለ። ኢንቴሌክቹዋል ዲዛቢሊቲ ምን እንደሆነ በግልጽ እናያለን ማለት ነው፣ በሰፊ ቶፒክ ስለሆነ። ኢን ሳም ካንትሪስ ዳውን ሲንድሮም ኢዝ ዘ ሞስት ኮመን ጄኔቲክ ኮንዲሽን። ሳምታይምስ ዲዚዝ ኢልነስ ኤንድ ኦቨር ኤክስፖዠር ቱ ኤክስሬይ ካን ኬዝ ጄኔቲክ ዲስኦርደር። እና ጄኔቲክ ዲስኦርደርን ከሚያስከትሉ ነገሮች አንደኛው በሽታ ነው። ኢልነስ አለ፣ ኦቨር ኤክስፖዠር ለኤክስሬይ መጋለጥ፣ እኚህ ኬዞች ናቸው። ኦኬ ሁለተኛው ኬዝ ኢንቫይሮንመንታል ኬዝ አለ። ፖቨርቲ ኤንድ ማልኒውትሪሽን ኢን ፕሬግናንት ማዘር ካን ኬዝ ዲፊሽንሲ ኢን ቪታል ሚነራልስ ኤንድ ሪዛልት ኢን ዲፎርሜሽን ኢሹስ ኢን ዘ አንቦርን ቻይልድ። ይሄ ኢንቫይሮንመንታል ስንል በቃ አካባቢ ተጽዕኖ ያለው ማለት ነው። አሁን ለምሳሌ አንድ እርጉዝ ሴት ምንድን ነው የሚለው እዚህ ጋር ድህነቷና ማልኒውትሪሽን ያልተመጣጠነ ማለት ባላንስ ዳየት ያልሆነ የተመጣጠነ ኒውትሪንት የሌለው ምግብ፣ በቃ የተመጣጠነ ያልሆነ ኒውትሪንትን የሚጠቀም ከሆነ ምንድነው እዛ ሆዷ ውስጥ ያለው ጽንስ ውስጥ ማህፀኗ ውስጥ ያለው ልጅ ዲፎርሜሽን ያጋጥመዋል። እጁ ወይ ላያድግ ይችላል፣ እግሩ ላያድግ ይችላል፣ የሆነ ቦዲ ፓርቱን እዛው እንዳለ ሊያጣ ይችላል፣ ዲቨሎፕ ላያደርግ ይችላል። ስለዚህ ይሄ ለዲዛቢሊቲ ዋናው ኬዝ ነው ማለት ነው። አፍተር በርዝ ከልደት በኋላም ደግሞ እኚህ ሁለቱ ፖቨርቲ ማልኒውትሪሽን ካን ኬዝ ፑር ዲቨሎፕመንት ኦፍ ቪታል ኦርጋንስ ኢን ዘ ቻይልድ። ይሄ ማለት ድህነት ካለ ማልኒውትሪሽን ካለ ያ ልጅ የተመጣጠነውን ነገር አያገኝም። ስለዚህ ይቀጭጫል ማለት ነው መቀበል ሌላ ቋንቋ። እና ደግሞ ይሄ ለዲዛቢሊቲ ሪዛልት ወይም ዲዛቢሊቲ እንዲከሰት ያደርጋል ማለት ነው። እዚሁ ጋር እንዳለ ድራግ አለ፣ አልኮል፣ ቶባኮ ኤንድ ኤክስፖዠር ቱ ሰርቴን ቶክሲክ ኬሚካል ኤንድ ኢልነስ፣ ቶክሶፕላዝም፣ ሳይቶሜጋ ሎ ቫይረስ፣ ሩቤላ፣ ሲፕልስ ባይ ፕሬግናንት ማዘር ካን ኬዝ ኢንቴሌክቹዋል ዲዛቢሊቲ ቻይልድ። ይህ ሁሉ ኢንቫይሮንመንታል ኬዞች ናቸው። ቻይልድ ዲዚዝ ሳች አስ ዊፒንግ ካፍ፣ ሜዝልስ፣ ቺከን ፖክስ ሜይ ሊድ ቱ ሚኒንጋይተስ ኤንድ ኢንሴፓሊቲስ። ሚኒንጋይተስ ማለት የጆሮ ደግፍ ምናምን የሚባለው እንደዛ አይነት ነገር ነው እና እኚህን ያስከትላሉ ማለት ነው። ዚስ ካን ኬዝ ዳሜጅ ቱ ዘ ብሬን ኦፍ ዘ ቻይልድ። እና ይሄ የህፃኑን ልጅ አይምሮ ዳሜጅ ያደርጋል። ቶክሲክ ማቴሪያሎች አሉ፣ ሊድ፣ ሜርኩሪ የመሳሰሉ እኚህም ዳሜጅ ያደርጋሉ ብሬንን ማለት ነው። አንፎርቹኔት ላይፍ ኢቨንት ሳች አስ ድራውኒንግ፣ ያልታሰቡ የሆኑ ድንገተኛ አደጋዎች አሉ አይደል? አክሲደንት ሊሆን ይችላል፣ ኤርዝኩዌክ ሊሆን ይችላል፣ ድራውኒንግ መስጠም፣ ውሃ ውስጥ መስጠም ምናምን፣ ፌልስ and so on can result people losing their sight, hearing, limb and other vital parts of their body and cause disability። ኤንቫይሮንመንታል ኬዞች ናቸው። ያው በማለት ፖቨርቲ እና ማልኒውትሪሽን አለ፣ ድራግ፣ አልኮል ምናምን የሚባሉት አሉ። እኛ አንፎርቹን ላይፍ ኢቨንት የሚባሉ አሉ።
ኦኬ ሶስተኛው አናውን ኬዝ ነው። ይሄ እስካሁን ሳይንቲስቶች ራሱ ያልደረሱበት ኬዝ ነው። Scientists have still not figured out what and how something in the body, cell, brain and genes come about. Humans have still not found all the answers to all. በቃ እኛ አናውን ኬዞችን ዝም ብላችሁ እንደ ጀነራል ኮንሴፕት ያዙ። ምንም አይነት ኬዝ ያልተገኘላቸው ምንም አይነት ሳይንቲፊክ የሆነ ኤቪደንስ ያልተገኘላቸው ኬዞች ናቸው። አንዳንድ ሰዎች ላይ የሆነ ብሬን ላይ ሴል ላይ ባዲ ላይ የሆነ ነገር ይከሰታል እና ለዛ ክስተት ሳይንቲስቶች ምንም አይነት ኤቪደንስ የላቸውም። ምንም አይነት ትሪትመንት እንዴት ሆኖ እንደመጣ ምናምን የላቸውም ማለት። ስለዚህ አናውን ኬዝ በዚህ ሊመጣ ይችላል። አራተኛው ኢንአክሴሲብል ኢንቫይሮንመንት ነው። ቅድም እንዳልኩት ነው። ይሄ ኢንቫይሮንመንታል ቤሪየር የሚባለው ማለት ነው። ላክ ኦፍ or absence of ስቴር ምናምን ያልኳችሁ ማለት ነው። sometimes societies make it difficult for people with some impairment to function freely. When society develops infrastructure such as house, road, park and other public places without consideration to people with impairment, that basically make it impossible for them to take care of themselves. inaccessible environment ስንል ማህበረሰቡ ኢንፍራስትራክቸሮችን፣ ሃውሶችን፣ ሮዶችን፣ ፓርኮችን ቢውል ሲያደርግ እኛ አካል ጉዳተኞችን ከግምት ውስጥ ያስገባ ባለመሆኑ ምክንያት እኚህ አካል ጉዳተኞች ራሳቸውን እንዳይንከባከቡ ለራሳቸው ኬር እንዳይሰጡ ያደርጋል ማለት ነው። ስለዚህ ይሄ እነሱ እንዳያደርጉ ካደረጋቸው ዲዜብል ፋንክሽናል ሊሚት እንዲሆኑ ያደርጋል። ግን ሁልጊዜ ኢምፔርመንት አለ ማለት ዲዜብል ናቸው ማለት አይደለም። ፎር ኤግዛምፕል አሁን እዚህ if a school is built with a ramp in addition to stair, it make it easy for people with wheelchairs to move about freely. አሁን ከደረጃ በተጨማሪ ሊፍቶች ወይም ራምፖች ከተሰሩ በዊልቸር የሚንቀሳቀስ አንድን ሰው ለሱ ምቹ ነው የሚሆኑት ማለት ነው። ስለዚህ ይሄ ነው አክሴሲብል ኢንቫይሮንመንት። ግን ኢንአክሴሲብል ወይም የማይገኙ ከሆኑ ኢምፔርመንቱን ወደ ዲዛቢሊቲ ሊቀየር ይችላል ማለት ነው። ሌሎችም አሉ። ላክ ኦፍ ኤዱኬሽን፣ ሰፖርት ሰርቪስ፣ ሄልዝ ኤንድ ኦፖርቹኒቲስ ፎር ፒፕል ዊዝ ኢምፔርመንት ካን ኬዝ አዲሽናል ዲዛቢሊቲ ቱ ፒፕል ዊዝ ዲዛቢሊቲ ኤንድ ኢቭን ፒፕል ዊዝ ኖ ዲዛቢሊቲ። በቃ እኚህ መሰረተ ልማቶች በዋናነት መሰረተ ልማቶች ነበር። ትራንስፖርቴሽን፣ ኤዱኬሽን፣ ሄልዝ ሰርቪስ፣ ጆብ ኦፖርቹኒቲዎች ማለት ለአካል ጉዳተኞች የማይቀርብ ከሆነ ለዲዛቢሊቲ ያጋልጣቸዋል። ኢቭን ለዲዛብል ላልሆኑ ሰዎችም ማለት ነው። ኦኬ ይሄ መጀመሪያው ፓርት ቪዲዮአችን ነው። በቀጣይ ታይፕ ኦፍ ዲዛቢሊቲ አሉ፣ ወደ 9 የሚሆኑ አሉ። እነሱን አብረን እናያለን። ግን ይህን ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ፣ እስካሁን የቆያችሁት ቪዲዮ ተመችታችሁ እንደሆነ ተስፋ አደርጋለሁ። ስለዚህ ላይክ ማድረግ እንዳትረሱ ማለት ነው። እንዲህ አይነት ቪዲዮዎች እንዲደርሷችሁ የደወል ምልክቷንም እንዳትረሱ። በተጨማሪ ቴሌግራም ላይ ልታገኙን ትችላላችሁ። ቴሌግራም ላይ @mindplus30 ብላችሁ ማግኘት ትችላላችሁ። ይመቻችሁ።